ተነሳብን Y'all ready? Everything I said I do, I did. I'm good. I'm good. Everything dedication. I said I do, I did. I did it. Five. Gangsta Greasy. Baby, let's be sweet. I'm not into dating. I haven't been patient. Ever since I've been famous, my time has been racing. My motives are basic. This life I've been chasing, these hearts I've been breaking, and these girls I've
Tinacho chochi ndi nacho chama ndi nacho sala baraka onilacho amen bakufani meacho sapura boga boto milacho amen nacho amen barso maje makanya shrednyacho ni kanacho meacho anda shokudi kalbat ካለው ድረስ ተጠቀሙ በሉ እጭ ሀገርም ለሚሄድ ልቡ የተነሳሰበ ሙሉ ይሁንለት። ልጆች ያላችሁ ኑሩልኝ ኑሩልኝ ልጆቼ። ዛሬ በዚህ ቀን መንፈስ ቅዱስ የቀባኝን የማዳን ጸጋ በእናንተ ልገልጽ እዚህ ቁጭ ብያለሁ። እስኪ ልበሉ፣ እስኪ ድገሙ ድገሙ ድገሙ። ለመዳን እቺ በቂናት እንዴ? አዎ ልጆቼ በልስቲ ተጥለፈለፈብህ ቀለም አልቀና ያለ ማለቻለሁ አባለሁ አለሁ አባዬ ያለሁ አይዞን አባዬ ትምህርት እንዲያነኝ አባ ትምህርት አሳካልኝ አረ በሩ ሲነል ይዴ አይዞን በሩ ሲነል ይዴ አባኮ ሆማዲዲ ብሮዋ ሆማዲዲ ሆማዲዲ ተነስ ልጅ ተነስ አባ ኤቻል ድና ፈቀኝ አባ ኤቻል ኤቻል ልጄ እሱን ለኔ የምትነግረኝ አለ ሌላውንም አቃለሁ ኤው አንተ ነው ቢው አንተ ነው ኤ ብቻ ራቀ ኤቻርጅ ራቀ ይሄ ደግሞ ከጀርባው ስንት ሲራለ ልጅ አንተ ማታቀው አንተ ልጅ ነህ ስንት ጉዳል ሃንዳውት በሚኒማይዝ ኮፒ አታርክ ከነ ዋና ነው ቀይ መምህር ካስተማረ አትግባ ቀይ መምህር አይቀርም ከድሮም ምናቀው ተረስ ልጅ የቻርጅ አለ ሊናፈቀ አዎ አባ ኤቻርጅ ኤቻርጅ ሊናፈቀ ነው አባ ቻርጅ በቻርጅ ኑሮ ሁሉ የቻርጅ ሆነ ተረስ ልጅ በረከቱን ጣል ጣል አርገው ያስከውን ቁጭ አርገው አው ልጅ አው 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 እናንተ ናችሁ ጌታችን ያ ደርበሉ Nos mantenemos en esa pero nos amamos, ay vamos. Qué pena me daría no tenerte en mi vida, vida mía, mami. Peleamos, nos arreglamos, nos mantenemos en esa pero no. Bye.
ተመልካቾቻችን ይህ የእንቆቅልሽ ዝግጅት ነው። የዛሬው ቅዳችን ከከምባታ ጠምባሮ ዞን ጌዲዮን ወረዳ ነው የመጣው። ስሙ አለሚ በዳሳ ጨሳሳ ወሳሳ በጣሊያንኛ ሲተረጎም ኢኞራንት ቢስቲካችሁን ቹናዩ ይባላል። እንግዳችን ስለመጣ እናመሰግናለሁ። እና አንዳንድ ጥያቄ እናቀርብ ጥያቄ አለ እሱን ባግባቡ ትመልስልናለህ። ይሄ የመጀመሪያው ጥያቄ ሊባና መሉ ዳሽ ሁለተኛ ጸጉሯን አበጠራ ክላስ የምትሄድ ሜላት ሶስተኛ ለሰው መድኃኒቱ ዳሽ ፓራስታሞ አራት ሰውን ሰው ያደረገው ዳሽ እኮ የለው ቶሎ ቶሎ ቤት ዳሽ መንገዱ ቤት ነው። እንግዳችን የመጀመሪያው ክፍል ጥያቄ ስለመለሱልን እናመሰግናለን። የሁለተኛ ክፍል ጥያቄ እንጠይቀውታለን። በበግ ቤት በገባ የሚለውን 1500 ጊዜ ደጋግምልን። በበግ ቤት በገባ እናመሰግናለን። ካስላንቴ በመቀስ ምን አለ በመቀስ ይሄን ጥፊ ከመስ